ሰላም እንዴት ናችሁ? የሳይበር ኢትዮጵያ ተከታታዮቼ ዛሬ ምንድነው ይዤላችሁ የመጣሁት ነገር ፕሮክሲ ቼን እና ቱርን እንዴት አንድ ላይ ተጠቅመን አኖኒሚቲያችንን መጨመር እንችላለን የሚለውን ነገር ይዤላችሁ መጥቻለሁ ማለት ነው። ዛሬ ምንድነው የምናደርገው በመጀመሪያው ስቴፖች አሉት እነኚህን ነገሮች ለመስራት የመጀመሪያው ኢንተርኔት ኮኔክሽን ያስፈልጋችኋል። ጠንካራ ያለ ኢንተርኔት ኮኔክሽን ይመረጣል ምክንያቱም ዲፈረንት ሌየሮችን ስለሆነ የምትጠቀሙት ኔትወርኩ እንደ VPN ስላልሆነ በደንብ ቼን መሆን አለበት። ኔትወርካችሁ ጠንካራ ያለ ቢሆን ይመረጣል። የመጀመሪያው ነገር ምንድነው የምናደርገው ቱርን ኢንስታል ማድረግ ነው። ብራውዘራችን ቱርን እንደምታውቁት አኖኒሚቲ ብራውዘር አለው ኦኒየን ብራውዘር ነው። እሱን እንጭናለን። እንዴት ነው እሱን የምንጭነው apt get install tor ብለን እንጽፋለን ማለት ነው። እዚህ ጋር እንደዚህ እንደምታዩት ኢንስታል ያደርግላችኋል። የኔ ኦሬዲ ኒውስት ቨርዥን ነው ማለት ነው ጫንኩት። ሁለተኛው ነገር ምንድነው ፕሮክሲ ቼን ነው። ፕሮክሲ ቼንንም መጫን አለበት ግን ዲቢያን ላይ ወይም ፓሮት ላይ ቆናችሁ ኦሬዲ ኢንስታል ሆኖ ስለሚመጣ ምናልባት ለራዝበሪ ፓይ ተጠቃሞች ካላችሁ ለእናንተ ኢንስታል ማድረግ ትችላላችሁ። ኢንስታል ምናልባት አብሮት ላይ መጣ ይችላል ማለት ነው ለራዝበሪ ፓይ ላይ ማለት ነው። ይሄንን ካረግን በኋላ ምንድነው የምናደርገው ፕሮክሲ ቼን ኦሬዲ እንዳነገርኳችሁ አለ ተጭኗል። ፕሮክሲ ቼናችንን ኮንፊገር እናደርጋለን ማለት ነው። እንዴት ነው ፕሮክሲ ቼናችንን ኮንፊገር የምናደርገው የሚለውን በምናይበት ጊዜ ምንድነው የምናደርገው ኤዲተራችሁ ማንኛውንም የምትጠቀሙት ሊሆን ይችላል። እኔ ናኖ ነው የሚመቸኝ። ስለዚህ ናኖ ላለው ናኖ ካልኩ በኋላ etc ከዛ በኋላ ፕሮክሲ chains.conf ፋይል ውስጥ ገባለሁ ማለት ነው። እንደዚህ በመገባበት ጊዜ ሩት ፐርሚሽን ይፈልጋል ኤዲት ለማድረግ። ስለዚህ ሱዶን መጠቀም ይኖርብኛል። እንደዚህ በማድረግበት ጊዜ እዚህ ጋር የምታዩት ወደ ፕሮክሲ ቼን ያስገባኛል ማለት ነው። ኮንፊግሬሽኑ እዚህ ጋር እንደምትመለከቱት ይሄን የሚመስል ኮንፊግሬሽን አለው። እዚህ ጋር ከገባን በኋላ የተወሰኑ ኮንፊገር የምናደርጋቸው ነገሮች ይኖራሉ። የመጀመሪያው እዚህ ጋር እንደምታዩት ፕሮክሲ ቼን ቨርዥን 3.1 ላይ ነን አሁን ያለነው። እሱን ነው የምጠቀመው እኔ። እዚህ ጋር እንደምታዩት በፕሮክሲ ቼን ስር ያሉትን የተለያዩ ሌየሮች እዚህ ጋር ያሳያል። HTTP SOX 4 እና SOX 5 ነው ያለው። አሁን ላይ የሚሰራው SOX 5 ነው። SOX 4 የድሮ ነው። አክቹሊ አሁንም ይሰራል። ያው እኛ የምንጠቀመው SOX 5 ነው ማለት ነው ለቶር ቼናችን ማለት ነው። ይሄንን ካደረግን በኋላ ምንድነው የምናደርገው እዚህ ጋር እንደምትመለከቱት ኮንፊግሬሽኖች አሉ። ኮንፊግሬሽኖቹ እዚህ ጋር ዳይናሚክ ሚል አለ ስትሪክት ሚል አለ። እኔ ኦሬዲ ዳይናሚክ ኦን ስለሆነ ነው። ስትሪክት ቼን አለ ራንደም ቼን አለ። ዲፈረንት 3 ታይፕስ ኦፍ ቼኖችን እዚህ ጋር ተቀምጧል ማለት ነው። እዚህ ጋር ገብታችሁ ምን ነው ኦን የምታደርጉት ዳይናሚክ ቼንን ነው ማለት ነው። ለምንድን ነው ዳይናሚክ ቼንን የምናደርገው? እነኚህ ስትሪክት ቼን የምንለው ልክ ከኔትወርክ ጋር ከተገናኘ በኋላ ዲኤንኤሱን ወይም አይፒውን አይቀያየረውም ማለት ነው። ዳይናሚክ ቼን ግን በተገናኘ ቁጥር ዲፈረንት ሌየር ላይ እየቀያየረ ፕሮክሲያችንን አኖኒሚቲያችንን ኢንክሪዝ ያደርግልናል ማለት ነው። ስለዚህ ምንድነው የምናደርገው ዳይናሚክ ቼን ጋር አሁን በመትሄዱበት ጊዜ እዚች ጋር እንደዚች ሃሽታግ ምልክት ትኖራለች። እሷን ኦፍ ታረጓታላችሁ። ምንድነው ባሽ ስክሪፕት ላይ እንደዚህ ኦፍ ታረጉ ኦን ይሆነላችኋል ይሄኛው ማለት ነው። እንዲሁም ስፔሲፋይ ለማድረግ እንጠቀምበታለን። ባሽ ስክሪፕት በመትማሩበት ጊዜ ስፔሲፋይ ለማድረግ እንጠቀምበታለን። ስክሪፕታችንን አይታችሁ ከሆነ ከዚህ በፊት ሌላ ፕሮግራሚንግ ላንጉዌጆች ወይም ላይክ ፓይተን አይነት ፕሮግራሚንግ ላይ እንደነሱ አይነት በምንጠቀምበት ጊዜ ቲንጎችን ዲፋይን ለማድረግ እንጠቀምበታለን ማለት ነው። ይሄንን ኦን ካረጋችሁ በኋላ ወደ ታች ትሄዳላችሁ ማለት ነው። አሁን ስትሪክት ኦን ከሆነ
ምናልባት ይሆናል ስትሪክት ኦን ከሆነ ምን ታረጋላችሁ እንደዚህ ሃሽታግ ታስገቡበታላችሁ አጠገቡ ጋር ሄዳችሁ መሰላል ወይም ሃሽታግ ታስገቡበታላችሁ ማለት ነው ሶ እዚህ ጋር እንደዚህ ተመጡና ወደ ታች ተመጣላችሁ ሶ እዚህ ጋር ኤግዛምፕል የሰጣችሁ ሶክስ 5 እና ሶክስ 4 HTTP አለ እዚህ ጋር እንደምታዩት ምናልባት የሚከፈል ፕሮክሲ የምትጠቀሙ ሰዎች በደንብ አኖኒሚቲያቸውን መጨመር ከፈለጋችሁ ፔድ የሆኑ ፕሮክሲዎች አሉ እነሱን አድ ማድረግ መፈልጉ ከሆነ እዚህ ጋር ተመጡና እንደ ኤግዛምፕሉ እንዳለው ልክ በዚህ መልኩ ነው የምታስቀምጡት ፓስወርዳችሁን እና ፖርቱን እንዴት እንደምታስቀምጡ እዚህ ጋር ከነ እንትኑ አይፒ አድሬሱ አስቀምጦላችኋል እሱን እንዴት ኮንፊገር እንደምታደርጉ ነው ሶ እዚህ ጋር ሊስት አለን ፕሮክሲ ሊስት ዴፊኒትሊ አሁን እዚህ ጋር በመጥመጡበት ጊዜ ቱር ዲፎልታችሁ እንደዚህ አይሆንም ሶክስ 4 ብቻ ነው የሚኖራችሁ ማለት ነው ያኔ ራሴ ፕሮክሲውን ኮንፊግ ስላደረኩት ነው ሶ እዚህ ጋር በመመጡበት ጊዜ ሶክስ 5 ኦን አይሆንም ልክ ነው እዚህ ጋር እንደጻፍኩት አርጋችሁ ዘ ሴም ቲንግ አርጋችሁ መጻፍ ነው ማለት ነው ስፔሱን መሃል ላይ እንዳለ አርጋችሁ ለምን ዲፋይን ለማድረግ ነው የሚጠቅመን ፖርቱን አይፒውን ካስገባችሁ በኋላ ሎካሉን ምን ታረጋላችሁ ኮንትሮል ኦ ትሉና ኢንተርን ነክታችሁ ኮንትሮል ኤክስ ትሉታላችሁ ማለት ነው ከዚህ በኋላ ወጣን ማለት ነው ስለዚህ ምንድነው የምናደርገው ከዚህ በመቀጠል ሩት ዩዘር መሆን ያስፈልገናል ሱዶ እንላለን ሱፐር ዩዘር መሆን አለብን ኦሬዲ ሱፐር ዩዘር ላይ ገብቻለሁ ስለዚህ ሱፐር ዩዘር ላይ ከገባው በኋላ ምንድነው ምለው ሰርቪስ ቱር ሪስታርት እንለዋለን ኦር ደግሞ ስቶፕ እንለዋለን ሶ እንደዚህ በመልበት ጊዜ ቱሬ ያቆማል ማለት ነው ከዛ እዚህ ጋር ምን እንለዋለሁ ሪስታርት እንለዋለን ሪስታርት ካልኩት በኋላ እንደዚህ ኢንተር ነካለሁ ከዚህ በኋላ ያለው ነገር ምንድነው ፕሮክሲያችንን እንደምንጠቀም ነው ብንጀምረው ማለት ነው ሶ አሁን እንዴት ነው ፕሮክሲውን የምናስጀምረው አይደንቲቲያችንን እንዴት ይቀይራል የሚለውን አብረን እናያለን ማለት ነው ሶ ለምሳሌ መጠቀም የፈለኩት ፋየርፎክስ ብራውዘር ቢሆን ሶ ምንድነው ማድረገው ፕሮክሲ ቼንስ ካልኩ በኋላ የምፈልጉትን ብራውዘር መጠቀም ነው እኔ ፋየርፎክስ ነው ፋየርፎክስ አለዋለኝ ከዛ በኋላ ለምሳሌ የምፈልገው google.com ከሆነ ወይ ደግሞ ዳክዳክ ነው የምጠቀም ዳክዳክ ሶሪ ዳክዳክ go.com ብዬ እንደዚህ ያስገባለታለሁ ማለት ነው ሶ ዳክዳክ go ሶሪ እዚህ ጋር ዳክዳክ go ለምንድነው ያልከው ካላችሁኝ በጣም አኖኒሚቲያችሁን የሚጨምር ምንም አይነት ዲኤንኤሳችሁን ሪካርዳችሁን ትራክ የማይደረግበት ዌብሳይት ነው አክቹሊ እሱን ብትጠቀሙ ይመረጣል ማለት ነው ሶ ኢንተርን ነካለው እንደዚህ እንደምታዩት አውቶሪቲ ኦኬ ሶ አሁን እንደ ሩት ሆናን ፕሮክሲ ማስጀመር የለብንም ምክንያቱም እንደ ሩት እንድናስጀምረው አይፈቀድም ማለት ነው ሶ ምንድነው የምናደርገው ከዚህ ሴሽን ኤግዚት እንልና ኤግዚት ብለን ኖርማል ዩዘር ላይ ከገባን በኋላ ፕሮክሲ ቼንስ እዚህ ጋር እንደምታዩት አሁን እኔ ለሌላ ነገሮች ነው የምጠቀምበት የነበረው ፕሮክሲ ቼንስ ካላችሁ በኋላ ፋየርፎክስ ካላችሁ በኋላ ዳክዳክ.com ብላችሁ ይሄት ኢንተርኔት ነካላችሁ ማለት ነው ሶ ይሄንን ኢንተርን በመነኩበት ጊዜ ወስዳል አይደንቲፋይ እስከሚያደርግና እስከሚገናኝ ሶ እዚህ ጋር እንደምታዩት ጀምሯል ብራውዘሪ ስታርት አድርጓል ማለት ነው ሶ እዚህ ጋር እንደምታዩት ባክግራውንድ ላይ ሴሽን ላይ ምን ይለናል ያው እዚህ ጋር እንደምታዩት ኦኬ ነው እያለ ነው እየተገናኘ ነው ሶ እዚህ ጋር እንደምትመለከቱት ዲኤንኤስ ተገናኝቷል ማለት ነው ከዳክዳክ go ማለት ሶ ይሄ ለምንድነው እንደዚህ ጊዜ የሚወስደው ካላችሁኝ ጊዜ የሚወስድበት ምክንያት ምንድነው ከብዙ ዲፈረንት ሌየሮች ጋር የተገናኘ ስለሆነ ቶራችን ስለዚህ ታይም ይወስዳል አይፒያችንን ከብዙ ሌየሮች ጋር እስከሚያገናኝ ማለትም ከዲፈረንት ፕሮክሲዎች ጋር እስከሚገናኝ ማለት ነው ሶ ለዚህ ነው ጠንካራ ዋይፋይ ያስፈልጋችኋል ያልኳችሁ ማለት ነው ቀደም
እዚህ ጋር እንደምትመለከቱት አሁን ተገናኝቷል ማለት ነው። አሁን ከተገናኘን በኋላ ዲኤንኤስ ሊክስ ብዬ ጽፋለሁ ማለት ነው። አይ ቲንክ ሊክስ ብዬ ጽፍና አይፒ አድሬስ የት እንደሚገኝ እንመለከታለን ማለት ነው አብረን። እዚህ ጋር ባክግራውንድ ላይ እንደምታዩት ሲኪዩርድ የሆነ ኮኔክሽን እዚህ ጋር እያሳየኝ ነው። ሶ ኢንተርኔቱ በጣም ስሎ ነው፣ ምክንያቱም ፕሮክሲ ቼን ስለሆነ ቼንድ የሆነ ኔትወርክ ስለሆነ በጣም ጊዜ ይወስዳል። ሶ እዚህ ጋር እንደዚህ አይነት ሪዛልት አምጥቶልኛል። ዲኤንኤስ ሊክ ቴስት ለዋለሁ። ሶ ያው እዚህ ጋር እንደምታዩት እዚህ ጋር ይሄኛው ዌብሳይት ዲኤንኤስ ሊክ ነው .com ላይ ነው በስርዓት የሚሰራው። ሶ ስታርት ለዋለሁኝ። እዚህ ጋር ስታንዳርድ ቴስት ያመጣልኛል። ሶ እዚህ ጋር የት እንዳለው እየፈለገን ያለው ማለት ነው። ሶ እዚህ ጋር እንደምታዩት ጀርመን ፍራንክፈርት ነው ያለው። አሁን አይፒ አድሬሱ እንደምትመለከቱት ነው። ጀርመን ፍራንክፈርት ነው ሪጅን ያለው። ሶ እንደዚህ አኖኒሚቲያችሁን መጠበቅ ትችላላችሁ ማለት ነው። ሶ ፕሮክሲ ቼንን ለብራውዘር ብቻ ነው ወይ የምትጠቀመው ካላችሁኝ አይደለም። ለኖርማል ኤንማፕ ስካኖች ለተለያዩ ነገሮች መጠቀም ትችላላችሁ። ፕሮሰሱ ዘሴም ነው። አሳየ ካላችሁኝ ግን ለምሳሌ ፕሮክሲ ቼን ለና ኤንማፕ ስካን ኖርማሊ ማድረግ ይችላልው። ያው እዚህ ጋር እንደምትመለከቱ ቫልነራቢሊቲ ስካን የሆነ ዌብሳይት ላይ ማድረግ ይችላልው ልክ እንደዚህ ማለት ነው። ሶ አያችሁት ስክሪፕቱ እየሰራ ነው ማለት ነው። ሶ ሪዛልቱን ያመጣልኛል ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ የተለያዩ ነገሮችን በዚህ በፕሮክሲ ቼን አኖኒማይዝ አድርጋችሁ መጠቀም ትችላላችሁ። ለዛሬ ያዘጋጀውላችሁ ይሄ ፕሮግራም ይሄን ይመስላል። ፎሎውን ላይክ አድርጉኝ። ባይ